ሰላም የትዩዋችን ቤተሰቦች እንዴት ናችሁ እንዴት ቆያችሁ እንዴት ሰነበታችሁ እንግዲህ ዛሬም ተመልሰን መጥተናል ዛሬ ምንማረው ወይንም ደግሞ ዛሬ ምንናየው ክፍል 2 የዌብሳይት ዴቨሎፕመንት ኮርስ ነው ምንናየው ማለት ነው ስለዚህ ዛሬ ባለፈ እንዳየ ነው እንግዲህ መጀመሪያ ኢንትሮዳክሽን አይተናል ከዛ በመቀጠል ደግሞ እንዴት ዳታቤዝ ማኔጅ ማድረግ ያ ምንም ለወርድፕረስ የሚባለው ነገር አስፈላጊ የሆኑ 3 ነገሮችን ሚይዝልን እንደ ዌብ ሰርቨር እንደ MySQL ወይም እንደ ዳታቤዝ ማኔጅመንት ሲስተም እንደነ PHP ደግሞ የሚያገለግለን ዛምፕን ጭነናል እሱን አይተናል አንድ ዳታቤዝም ደግሞ ክሬት አድርገናል ፈርስት ዌብ ሚል ማለት ነው ስለዚህ ዛሬ ደግሞ ከዛ በመቀጠል ወርድፕረስን እንዴት ነው ምንጭነው ከዳታቤዛችን ጋር እንዴት ነው ኮኔክት ምናረጋው የሚለው እና ያለን ከዛ እንዴት ሴት አፕ እናረጋለን ወርድፕረስ ለዌብሳይት መስሪያ የሚያስችል ፋውንዴሽን እንዴት እንሰራለን ማለት ነው ስለዚህ እሱን ማየት እንጀምራለን ማለት ነው ስለዚህ ልክ ትላንት ምን እንዳየነው ዛምፕስንችን መጀመሪያ ጎግልን ከፍታለን ማለት ነው ማንኛውም ብራውዘር ላይ ከፍት ሄደን ጎግል ብለን ስንጽፍ የጎግል ፎርም ያመጣልናል እሱ ላይ ዳውንሎድ ወርድፕረስ የሚል ጽፈን እሱን ሰርች ማድረግ ጎግል ላይ ማለት ነው እሱ ሰርች በመናረግበት ጊዜ ቀጥታ ሊስቶች ያመጣልና ዳውንሎድ ማድረጊያ የመጀመሪያውን ክሊክ እናረግና ከፍታለን ክሊክ አድርገን የምንከፍትበት ጊዜ እንደምታዩት ወርድፕረስ ነፃ ነው ስለዚህ ፒሲያችን ላይ ጭነን የፈለግነው አይነት ዌብሳይት መስራት የሚያስችልን ነው ከስር እንደምታዩት ሌተስት የሆነ ቨርዥኑ ያመጣልናል እሱን ሌተስት የሆነ ቨርዥኑ ዳውንሎድ ብለን ወይም ክሊክ ስናደርግ በዳውንሎድ ማድረጊያው ላይ ዳውንሎድ ማድረግ ጀምሯል ማለት ነው ጋር ዳውንሎድ ያረጋልልን ነው ዳውንሎድ ያረጋ ነው እንደምታዩት ከስር እዚህ ጋር ኔ ጋር ኮኔክሽን አስፈጣን ከሆነ በዛው ልክ ይፈጥናል ካልሆነ ደግሞ ሊዘገይባችሁ ይችላል እሱን በትግስት ጠብቆ አሁን ዳውንሎድ አድርገን ጨረስን ማለት ነው ስለዚህ እኔ ኦልሬዲ ዳውንሎድ ያረኩት ስላለ እሱን ልክፈትና ፎልደሩን እሱ ፎልደር ከፍቶ በኋላ ምንድነው ማረጋው እሱን ፋይል ኤክስትራክት ማድረግ ማለት ነው ቅድም ዳውንሎድ ያረገው ወርድፕረስ ኤክስትራክት ማድረግ ማለት ነው ስለዚህ እሱን ራይት ክሊክ አድርገን 3 አማራጮች አሉ ፋይል ሄር እና ይሄኛው ፎልደር ላይ አድርግላችሁ የሚል ስለዚህ አንደኛውን መርጠን አንደኛው ጋር ኤክስትራክት እናረጋዋለን ማለት ነው ስለዚህ ሄር ካልነው እዚሁ ጋር ኤክስትራክት አድርጎ እንዲያስቀምጥልን ነው ስለዚህ እዚህ ጋር እንደምታዩት ወርድፕረስ የሚል ፎልደር ላይ ራሱ ኤክስትራክት አድርጎ በውስጡ ብዙ ፋይሎች አሉት እንደምታዩት ለወርድፕረስ አስፈላጊ የሆኑ እነሱ ነገሮች በሙሉ እዚህ ጋር ያስቀምጥልናል ማለት ነው ስለዚህ አሁን ምንድነው እናረጋው እነዚህ ፋይሎች በሙሉ ኮፒ እናረጋለን ወይ ደግሞ ሰሌክት አረጋው ሙሉ ኮንትሮል ኤ በመጫን ወይ ደግሞ ሰሌክት ማረጋው ሙሉን ኮፒ እናረጋለን እዛ ኮፒ ካረግን በኋላ ይሄን ፋይል ቱጋን እንወስደዋለን ማለት ነው ቀድም ወይም ትላንት የጫነው ዛምፕ ላይ ወስደን እናስቀምጣለን ማለት ነው ዛምፕ ላይ እንገባለን ኤችቲ ዶክስ የሚባል አለ ሶስት እንገባና አዲስ ፎልደር ክሬት እናረጋለን በመፈልገው ስም ማለት ነው የሳይታችን ስም ማለት ነው ፈርስት ዌብ ብየዋለሁ ለጊዜው እሱን ከፍቼ እዛ ውስጥ ፔስት አረጋዋለሁ ማለት ነው እንደምታዩት ሙሉ ፋይሎቹን ኮፒ አድርጎ እዚህ ጋር አምጥቶልኛል ማለት ነው። እዚህ ፔስት ካረግን በኋላ ሌላኛው አስፈላጊ ነገር ምንድነው? ዛምፓችን ማስነሳት ምክንያቱም በዌብ ስለሆነ የምንጠቀመው ዛምፓችን ግድ አስፈላጊ ስለሆነ እሱ መነሳት አለበት እሱ እናስነሳለን ማለት ነው። እሱ አስነስተን ከጨረስን በኋላ ምንድነው የምናረጋው? ብራውዘር ላይ መሄድ ነው ከዛ በኋላ ስለዚህ ብራውዘር ላይ ሄደን ቅድም ክሬት ያደረግነው ፎልደር ሎካል ሆስት የሚባል ነው ሁሌ ማክሰስ የምናረገው የፋይላችን ስለዚህ ሎካል ሆስት ብለን ብራውዘር ላይ እንጽፍና ስላሽ አድርገን ፈርስት ዌብ ብለን ኢንተር እንለዋለን ማለት ነው ልክ እንደዛ ምንልበት ጊዜ የወርድፕረስ ኢንስታሌሽን ወይም ሴት አፕ እናረግበት ቦታ ይመጣልናል ስለዚህ እሱ ላንጉጅስ ብዙ አሉ እንደምታዩት የሚያስመርጣችሁ እኛም ፈልገው ለጊዜው በእንግሊዘኛ ስለሆነ አማርኛ የለም እንግሊዘኛውን መርጠን ኮንቲኒው እንለዋለን ከዛ እነዚህ የሚያስፈልጉ ነገሮች እዚህ ጋር ያስቀምጥልናል ዳታቤዝ ዩዘር ኔም ፓስወርድ ሆስት እና የቴብል ፕሪፊክስ የሚላለ እነሱ አዘጋጅታችሁልና አው ብለን ሌትስ ጎ እንለዋለን ማለት ነውኛ እንግዲህ እነዚህ ነገሮች አስፈላጊዎቹ ቅድም ከየት አረጋና ዳታቤዝ ከየት ስላረጋ እነዚህ ሁሉ አሉ ማለት ነው እዚህ ዳታቤዝ ቅድም ከየት አረጋና ምንድን ነበር ፈርስት ዌብ የሚል ነበር ስለዚህ ፈርስት ዌብ ብለን ዳታቤዙን እንሰጠዋለን እዚህ ጋር የዩዘር ኔም ሩት ነው ለጊዜው ነው ሩት ነው የምጠቀም እናንተ ግን እሱን እንድትጠቀም አይመከርም አዲስ ክሬት ማድረግ አለባችሁ ፓስወርድ የለውም ለኔ ሆስቴ ያው እንግዲህ ኢንፒሲ ላይ ስለሆነ መሰራው ሎካል ሆስት ለዋለው እዚች ጋር ደግሞ ፕሪፊክስ ደግሞ ቴብሎቹ ኬት ሲያረግ ከፊት የሚጨምርበት ነገር ነው ስለዚህ ፈርስት ዌብ ስለሚል የኔ ኤፍ ደብሊው አረኩት ዝም ብዬ ስለዚህ አንደርስኮር ያረም ቴብሎቹን ኬት የሚያረግልኝ ከዛ ሰሚት ስለው ወደዚህ ኢንስታንስ ፔጅ ከዛ ኢንስቶል ለዋለው ማለት ነው ስለዚህ ኢንስቶል የምልበት ጊዜ ወደዚህ ፎርም ነው የሚያመጣኝ ማለት ነው የኛው ፎርም ምንድነው የሚያረግልን የሳይታችን ስም ምናምን ዲቴሎቹን እናስገባበት ነው ወደ ዌብሳይታችን ሎጊን ማድረጊያው ሁሉ ነገር እዚህ ጋር እናስገባ ስለዚህ ሳይታችን ስም ፈርስት ዌብሳይት ብዬ እኔ ማይ ፈርስት ዌብሳይት ብዬ ሰጠሁት ከዛ
መከተል ፓስወርድ መቀየር ቻላችሁ ይሄ ራስ ዲዛይን ስለሚያረጋው ተማሪ ስለሆነ ይሄኛው ብትጠቀሙ ይመረጣል ብዙ ጊዜ ዘይችን ኮፒ አርጋችሁ ግን የሆነ ቦታ ተጠቀሙበት አላችሁ ማለት ነው። ከዛ ኢሜይላችሁ ይጠይቃችኋል። ኢሜይል ማንኛውም ኢሜይል ማስገባት ትችላላችሁ። እኔ ለጊዜው ዝም ብዬ abcd@gmail.com ወይ ደግሞ ነገር ብላችሁ ማስገባት ትችላላችሁ። ማንኛውም እንደዛ ነገር ማስገባት ትችላላችሁ። ከዛ በመቀጠል ደግሞ ኢንስቶል ስትሉት ከላይ ዩዘር ኔም ረስቻለ። ስለዚህ ዩዘር ኔም ስለ እኔ አድሚን ልበለው ዝም ብዬ ለጊዜው አድሚን አልኩትና ኢንስቶል ልበለው ማለት ነው። ኢንስቶል እያደረገ ነው፣ ጨረሰ ማለት ነው። ስለዚህ ይሄኛ ፓስወርዶች ሴቭ እንዳደረግላችሁ ይላችኋል። ብትፈልጉ ሴቭ ማድረግ ቻላችሁ። ከዛ ድጋሚ ሎጊን ስትሉት ፎርሙ ላይ ይመጣላችኋል። ሎጊን ትላላችሁ። ሎጊን በምትሉበት ጊዜ የወርድፕረሳችሁ ሴታፕ አድርጋችሁ ጨረሳችሁ ማለት ነው። ስለዚህ እንደምታዩት ወርድፕረስ ይሄን ነው የሚመስለው። በጣም ቀላል ነው። ፊት ለፊት ይሄ ሾርትከቶች አሉት። ፊት ለፊት ድራግ ኤንድ ድሮፕ እያደረጋችሁ መጨመር ቻላችሁ። ከላይ እንደምታዩት አፕዴት የሚል ማድረግ ከፈለጋችሁ ዳውንሎድ ካደረግን በኋላ ራሱ ሌላ አፕዴት ወጥቷል ማለት ነው። ስለዚህ እሱን አፕዴት ማድረግ ከፈለጋችሁ አፕዴት ማድረግ ትችላላችሁ፣ ወይም ሌላ ጊዜ አፕዴት ማድረግ ትችላላችሁ ማለት ነው። ስለዚህ ከጎን የምታያቸው ነገሮች አሉ፣ ሊስቶች አሉ፣ እዚህ መሀል ላይ የምናያቸው ነገሮች አሉ። ከጎን ያሉት ነገሮች እንደምታያቸው ዌብሳይት የሚያገለግሉ ናቸው። በዋናነት ፖስት የምንለው አለ፣ መረጃ የምናስገባበት ነው፣ አድ ማድረጊያ፣ ካታጎሪ፣ ታግ ክሬት ማድረጊያ፣ የሚዲያ ማንኛውም ኢሜጅ ቪዲዮ የሚያስገባት ክፍል የምናስገባበት፣ ፔጆች ክሬት የምናደርግበት፣ እዚች ጋር እንደምታዩት ኮሜንት ካለ ዌብሳይታችን የድር ኮሜንቶች የምናይበት፣ የአፒራንስ እንደምታዩት ቲማችን ከስተመር የምናደርገው ውጀት ሜኖ የምናስተካከልበት፣ ሁሉም ነገሮች እዛ ላይ ያሉልን ማለት። ስለዚህ እነሱ እየጠራ እናያቸዋለን። የኛው ደግሞ ፕለጊን ካለን ኢንስቶል የምናደርግበት፣ የተጫኑት የምናይበት፣ አክቲቭ ኢንአክቲቭ የምናደርግበት ነው። እዚች ጋር እንደምታዩት ዩዘር ደግሞ አለ፣ ዩዘር ማኔጅመንት። እነዚህ ትሉ ተጨማሪ ኢምፖርት ፋይል ማድረጊያ ምናምን ነገሮች የሚጠቅሙን ሴቲንግ አለን እንደምታዩት ወደታች። እነዚህ በሙሉ አንድ በአንድ እናያቸዋለን። ሁሉም ላይ ደግሞ ጥግ ላይ እንደምታዩት እዛች ጋር ዩዘር ማነው ሎግን ያደረገ የሚል ማየት ከፈለጋችሁ ኤዲት ማድረግ ከፈለጋችሁ የምታዩበት ነው። ከዛ ወደ ዌብሳይት መሄድ ከፈለጋችሁ እዚች ጋር ክሊክ አድርጋችሁ ወደ ዌብሳይት መሄድ ትችላላችሁ። ይሄ ዲፎልት ወርድፕረስ ሳይት ነው። ስለዚህ አንድ ዌብሳይት ክሬት አደረግን አሁን ማለት ነው። እንደምታዩት ያው ዲፎልቱ እንደዚህ ነው ማለት ነው። አዲስ ዌብሳይት ክሬት ማድረግ ማለት ነው። ስለዚህ ኔክስት ሴሽናችን ላይ የምናየው ምንድን ነው? ፔጅ እንዴት ክሬት እናደርጋለን፣ ሜኑ እንዴት ነው ክሬት የምናደርገው፣ ከላይ ሄደራችን እንዴት ነው የምናስተካክለው የሚሉ ነገሮች እናያለን። ኮንተንት እንዴት ነው የምናስገባው፣ ካታጎሪ እንዴት ነው ክሬት የምናደርገው፣ ታግ እንዴት ነው ክሬት የምናደርገው የሚለው በሙሉ ስቴፕ ባይ ስቴፕ ሁሉንም እናያለን። ስለዚህ ኔክስት ክላስ እንዳያመልጣችሁ። መልካም ጊዜ፣ መልካም ቆይታ። ከተመቻችሁ ላይክ ኮሜንት ማድረግ አትርሱ። እንግዲህ ከስር ኮሜንት ላይ ደግሞ የፈለጋችሁ መጻፍ ቻላችሁ። ሌሎቹ ነገሮች እንድናሳያችሁ የሚፈልጉ ከሆነ ማንኛውም አይነት ደግሞ የቴክኖሎጂ እና ከአይቲ ጋር የተገናኙ ወይም ሌላም ሊሆን ይችላል እኛ ፈልገን ወይም ደግሞ አንብበን እናመጣላችኋለን። ኮሜንት ላይ እንድጽፉልን እንጠይቃለን። መልካም ጊዜ። ቻው።